ተከሳሽ ሽፈራው ተክላ ከምሽቱ አራት ሰዓት ተቀጥሮ የሰራበት ከነበረው ድርጅት አካባቢ ሲዘዋወር አምሽቷል በየካ ክፍለ ከተማ ቀበሌ 11 12 አክሱም ሆቴል ጀርባ በሚገኘው ድርጅት ውስጥ ቀን የራሱን ደሞዝ በመውሰድ ሌሎች ሰራተኞች አለመውሰዳቸውን በማረጋገጥ በምሽት ለዘረፋ ተሰናድቷል በዚህም የድርጅቱን አጥር ዘሎ በመግባት ገንዘቡ የተቀመጠበትን ካዝና ለመስበር ይሞክራል ድንገት የዕለቱ የጥበቃ ሰራተኛ ደርሰው የድረሱልኝ ጥሪ ያሰማሉ ይዞት የነበረውን ሽጉጥ በማውጣት ጥይቶችን በመተኮስ ጥበቃውን ዝም ካስባላቸው በኋላ አጥሩን ዘሎ ሊያመልጥ ይሞክራል በአካባቢው የሚገኘው የኢትዮጵያ የሴቶችና ሕፃናት የልማት ድርጅት ጥበቃ ላይ ነበሩት አቶ ዘገበ ውርጌ ለማስቆም ይሞክራሉ ሶስት ጥይቶችን አከታትሎ በመተኮስ ደረታቸውንና ወገባቸውን በመምታት እጅግ ጭካኔን በሚገልጽ ሁኔታ ህይወታቸውን እንዲያልፍ አድርጓል ይላል የፖሊስ የምርመራ መዝገብ ፖሊስም የደረሰውን አቤቱታ መሠረት በማድረግ ተጠርጣሪውን በቁጥጥር ስር በመዋል አስፈላጊውን ምርመራ በማጠናቀቅ ለአቃቤ ህግ ይልካል የፌዴራሉ አቃቤ ህግ በማስረጃ የተረጋገጠውን የምርመራ መዝገብ በመቀበል ክስ ይመሰርትበታል ለወራት የወንጀል መዝገቡን ሲመረምር የቆየው የአራዳው ከፍተኛ ፍርድ ቤት ተከሳሽ ሽፈራው ተክላና በተጠረጠረበት ከባድ የግድያ ወንጀል ጥፋተኝነቱ በመረጋገጡ እጁ ከተያዘበት ቀን ጀምሮ የሚታሰብ የ18 ዓመት ጽኑ ስራት ቅጣት ወስኖበታል